አንድ ጊዜ መጽሐፍ ቅዱስ ላይ ስናገኘው በአራት ወንጌሎች ማቴዎስ ማርቆስ ሉቃስ ዮሐንስ ስላችሁ በአራት ወንጌላት ስናጠናው የተለያዩ አይነት ሰዎች ክርስቶስን ያገኙ ነበር። ለምሳሌ አንድ ጊዜ አንድ የሃይማኖት መሪ አገኘ። መጽሐፍ ሲናገር ወንጌል ዮሐንስ 3 መጀመሪያ 1 ቁጥር 1 እና ቁጥር 2 ኒቆዲሞስ የሚባል ሰው የአይሁድ መሪ ወደ ኢየሱስ መጣ ይለናል። ይህ ሰው ፈረሳዊ መሆኑን ይነግረናል። መጽሐፍ ሲናገር አይሁድ የሚባል ቤተ እምነት በሁለት የተከፈለ የተለያየ ሃይማኖት ነበረባቸው። አንደኛው ፈረሳዊ፣ ሁለተኛው ሳዲቃዊ። ፈረሳውያን የሚባል እንዳለ የብሉይ ኪዳን 39 መጽሐፍ በተለይ 10 ትእዛዝ የሚያምኑ ነው። በተጨማሪ ግን ማቴዎስ 15 እንደምናገኘው ራሳቸው እግዚአብሔር ያልተናገራቸው ያባታቻችን ብለው የሚያስቀምጡት ፍርአት ነበረባቸው። ስለዚህ ጉዳይ ክርስቶስ ነቅፋቸዋል። ነቀፋቸው አንተ ሰው ትፈልጋለ ዘላለ መኖር ታይቶል አንቺ ሴት ይፈልግሻል አዳኝሽ ነፍሱን ሰጥቶሻል። ሌላኛው ቤተ እምነት ምናገኘው ደግሞ ሳዲቃው የሚባል ሆኖ ማቴዎስ ዘፍጥረት ዘጸአት ዘሌዋውያን ዘኍልቍ ዘዳግም የሚባለው አምስት መጽሐፍቶች ፔንታቱክ ብለው በዕብራይስጥ ንሰይማቸው ብቻ ያምናሉ። መንፈስ መልአክና ትንሣኤ አይቀበሉም። ፈረሳውያን ግን በአንጻር ይቀበሉ ነበር። ይህ ሰው የሃይማኖት ሰው ነው። ወደ ኢየሱስ በሌሊት መጣ። ምናልባት ብዙ የሥራ ጫና ስላለበት ክርስቶስ ኢየሱስ ብቻው ሊያገኘው ፈልጎ ሊሆን ይችላል። ምናልባቱን ክብሩን ለመጠበቅ ሰው እንዳይለው በሌሊት መጣ። ብቻ ክርስቶስ ኢየሱስ ይህን ሰው ሲያስረዳው ከሰማይ ካልተወለደ እንደገና ካልተወለደ ሰው ማዳን አይችልም ይላል። ወቀት ያድናል ኢየሱስ ብቻ ነው ያድናል ለዘላለም ነው ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል ዘላለም ያኖራል። ሰው መንግስተ ሰማይ መጀመሪያ ማየትም አይችልም የሰማይ መንግስት መግባትም አይችልም ማለት በጣም አነጋጋሪ ጉዳይ ነው። አንድ ሃይማኖተኛ ሰው እንዲህ ሲመለስለት ሲያስረዳው ቆይቶ መጨረሻ ግን ወንጌል ዮሐንስ 3ኛ ምዕራፍ ቁጥር 13 ስናየው የተናገረው ከባድ ቃል ነው። እሱ የመጽሐፍ ቅዱስ አስተማሪ ነውና መጽሐፍ ቅዱስ ያውቀዋልና ስለ ብሉይ ኪዳን ታሪክና የእግዚአብሔር አሰራር ስለሚያውቅ እንዲህ አለው። ከሰማይ የመጣ በሰማይ ያለ ወደ ሰማይ የሚመለስ ያለ ኢየሱስ የለም አለ። ምንም ያለሱ እንደሌለው ነገር አያችሁ። ከሰማይ የመጣ በሰማይ የቆየና የሚቆይ ወደ ሰማይ የሚመለስ መጽሐፍ ሲናገር ምሳሌ 30 ቁጥር 4 ኤፌሶን 4 ከ8 እስከ 10 እና ሐዋርያ ሥራም እንደሱ ሶስተኛ ሁለተኛ ምዕራፍ ኦልሞስ በ33 ቁጥር አካባቢ ይህን እናገኘው እንችላለን። አያችሁ ከሰማይ የመጣ ወደ ሰማይ ይህ የሃይማኖት መሪ ኢየሱስ ምን ያለው ነው? ከሰማይ የመጣ ሃይማኖት፣ ከሰማይ የመጣ ሰው፣ ከሰማይ የመጣ መልአክና ወደ ሰማይ የድነት ሥራ ፈጽሞ ሄደ የለም። የትኛው ቤተ እምነት ነው ምላችሁ? በየትኛው ቤተ እምነት ውስጥ ኖራችሁ እዛው መቆየት መብታችሁ ነው። እንደሚያድን መቁጠር ግን ክርስቶስ ላይ መበደል ነው። ሊሆን አይችልም። ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል በሕይወት ያኖራል። ዛሬ አንድ የምስራች አለኝ። የተናገረው ቃል ከዘኍልቍ ቁጥር 21 ቁጥር 9 ምዕራፍ 21 ቁጥር 9 ተነስተ ነው። እንደዚህ አለው፣ አንተ የእምነት አንተ የእስራኤል መምህር ነህ፣ ይህ ነገር ላስረዳሃል። ምን ነው ያስረዳው? እንዲህ ብሎ ነው የተናገረው። አንድ ጊዜ እስራኤላውያን ዘኍልቍ 21 ያለው ነው ያመጣለት። አንድ ጊዜ እስራኤላውያን ኃጢአት ስለፈጸሙና ስለበደሉ እግዚአብሔር በእባብ ነድፋቸዋል። እባብ ስለነከሳቸው የእባብ መርዝ ስላገኛቸው በጣም ይሰቃዩ ነበር። እንደገና እግዚአብሔር አንድ የተመታና የሞተ እባብ በሆነ እንጨት ላይ ሰቅሎ እሱን እንዲያዩት ብቻ፣ እዚህ ጋር ማወቅ ያለብን ነገር በማየታቸው ብቻ እንዲድኑ ትእዛዝ ሰጠ። መሮጥ አያስፈልጋቸውም፣ መያዝ አያስፈልጋቸውም፣ መንፈራገጥ አያስፈልጋቸውም። የተሰቀለውን በማየት ብቻ፣ መስቀል ላይ ያለ የተረገመ እንስሳ በማየት ብቻ
እንዲዲሉ ነገራቸው። ታዲያ ይህ ፈረሳዊ ግራ ገባበት ማለት እንደሆነ አሁን ደግሞ አለ ኦ ማይ ጋድ ስለ ሰው ልጆች ኃጢአት የሆነ ኢየሱስ ራሱ በመስቀል ላይ መጽሐፍ ሲናገር ሁለተኛ ቆሮንቶስ 5:20-21 ክርስቶስ እኛ እግዚአብሔር ጽድቅ ተብለን እንድንጠራ ዘንድ ስለኛ ኃጢአት ሆነ ነው የሚለው። ገላትያ 3:13-14 ክርስቶስ ከሙሴ ትእዛዝ መተላለፍ የመጣ መርገም እንዲሰበርልን ስለኛ መርገም ሆነ ነው የሚለው። ስለዚህ ስለ ሰው ልጆች ኃጢአትና መርገም የሆነ ክርስቶስ በማየት ብቻ ሰው እንዲድን እንጂ ኢየሱስን እንዲፈርደው አልጠራው ማለት። አየህ እስራኤላውያንን የተነደፈ ወይም ደግሞ ነዳፊው ዋናው መርገም ያለበት እንስሳ ከዘፍጥረት 3 ተነስተን እባብን በማየት ብቻ ከስቃያቸው እንደዳኑ አሁን ደግሞ አለው ዘኬ ዋቲኮለ ኒቀዲሞስ የሰው ልጅ ሳይንፈራገጥ ሳይሮጥ ብዙ መልካምም ክፉም ሳያደርግ ኢየሱስን በማየቱ ብቻ እንዲድን ነው እንጂ እንዲፈርድበት ኢየሱስን አልጠራው። የሚያድን የሚታደግ ነው ኢየሱስ ለተማመን ነው። ሰው በስራው ሊጸድቅ አይችልም። በመፈራገጥ የሆነ ነገር በማድረግ ሊድን አይችልም። ሰው ማዳን የሚችለው መስቀል ላይ የተጠረቀው ኢየሱስ ክርስቶስን በማየት ብቻ። ለዚህ ነው ሲመጣ ወደ እናንተ እንደነገርኳችሁ አሁንም ላለው ገላትያ 4:19 ክርስቶስ እንደተሰቀለ እንደገና እንድታዩት አሁን እጸልያለሁ ያለ ሐዋርያ ጳውሎስ። አንድ ማሰብ ያለብን ነገር አለ። መጽሐፍ ሲናገር ሉቃስ 19 ምዕራፍ ቁጥር 10 ብናየው አንድ ጊዜ እግዚአብሔር በድንገት ይጠብቀው የነበረ ሱም በማያት ብቻ ጉጉት ውስጥ የነበረ ዘኬዎስ ቤት በድንገት ዘኬዎስ ብሎ ስሙን ጠርቶ ወደ አንተ ቤት ነው የመጣውታል ገባ። አያችሁ በጣም ተደሰተ ዘኬዎስ ከተናገረው ንግግር አንድ ይሄ ነው። አሁን የበደልኩት ሰው ካለ አለ ግማሽ ንብረትን ሰጠዋለሁ ምናልባት የወሰድክለት ካለ ደግሞ 5 እጥፍ መልስለታለሁ ስለው በተግባሩ የጸደቀ እንዳይመስለው በተግባሩ የዳነ እንዳይመስለው ክርስቶስ እንደዚህ ያለ ሉቃስ 19 ቁጥር 10 የሰው ልጅ አለ ስለሱ የጠፉትን እንዲፈልግና እንዲያድን ነው የመጣው። አንተ ደግሞ አለ ዘር ስለሆን ካለ ዛሬ ኢየሱስ በመግባቱ እዚህ ቤት ለዚህ ቤት ማዳን ሆነላት ነው። ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል በሕይወት ያኖራል ያድናል ምናስ ቆረቆረኝ ያድናል መቶ የልፋት በር። ወገኖች ዛሬ መልካም በማረጋችሁ ማዳን አትችሉም። በሃይማኖታችሁ በቆማችሁ ላይ ማዳን አትችሉም። ኢየሱስን በማየታችሁ ብቻ ግን አዳኝ ነው በማለታችሁ ብቻ። አንድ ጊዜ ሐዋርያ ሥራ 16ኛው ምዕራፍ ከ30-31 የሮም እስር ቤት ጠባቂ የነበረ ሰው አጥብቆ ጳውሎስና ሲላስ ያሰራቸው በጣም አክራሪ ሰው ድንገት መሰረውትን በመንፈሱ እግዚአብሔር ሲያናውጠው እውጭ አወጣቸውና የጠየቃቸው ጥያቄ ነበር እንዲድን ዘንድ ምን ማድረግ ይገባኛል? አያችሁ ሰው እንዲያድርግ ነው የሚፈልገው። የሆነ ነገር እንዲያደርግ የሆነ ነገር እንዲሆንለት የሆነ ነገር አይ ሃይማኖት ነው ሲያደርጋል ማድረግ ብቻ ላይ ያተኮረ ነው። ኢየሱስ አሜን ጳውሎስና ሲላስ እንደዚህ ያሉት አይ ድርጊት አይጠበቅብህም ኢየሱስ ባደረገው እመን። አይ መፈጸም አይገባም ኢየሱስ በፈጸመው እመን። መሮጥ አያስፈልግህም ኢየሱስ በደከመበት ድካም እመን። በኢየሱስ ክርስቶስ እመን ትድናል። ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል ያድናል ብቻው ያድናል ያድናል ዘላለም ያኖራል ያድናል ሁሉም ማላፊ ነው ያድናል ያበቃል በቀኑ ያድናል ወደማያልፍበት ያድናል ወደ እግዚአብሔር ልጅ ነው ያድናል በጌታ ኦ ፕሬዝ ጋድ። ዛሬ አንድ የመስራች አለኝ በኢየሱስ ስም መልአኩ ራሱ ከላይ ከሰማይ መጣ ሉቃስ 2 ቁጥር 10 የተናገረው ቃል ይሄ ነው። የመላእክት ቃል የምታምን ወገን በየትም ቦታ የሰፈርክ የትም አይነት አመለካከት ሃይማኖትና መረዳት ያለበት መልአክ ምታምን ቆን ከሰማይ የመጣ መልአክ ሉቃስ 2ኛው ምዕራፍ ቁጥር 10ና 11 እንደዚህ ነው ያለው። እነሆ በዳዊት ይወለድ እነሆ በዳዊት ቤት አንድ አዳኝ ተወልደዋል የምስራች ንገሩ ስሙ ኢየሱስ ክርስቶስ ጌታ ነው አለ። ኦ ማይ ጋድ ስለሰው መልአክም የተናገረ ነው ክርስቶስም የተናገረ ነው ሐዋርያትም የተናገሩ ናቸው። ሰው ማዳን የሚችለው
ለኢየሱስ ክርስቶስ በማመን ብቻ ነው። አዳኜ ፈውሴ ተገኔ ኢየሱስ ማዳን የለም። አያችሁ መጽሐፍ ሲናገር ቅዱሳን እንደሱ ይነናል። አሁን ማየት ያለብን ማን ነው የተሰቀለው? አሁን መመልከት ያለብን ማን ነው የተሰቀለው? እንድንድን ማድረግ ያለብን ምንድነው? ኢየሱስ የሰራውን ማመን የኛ ስራ ሳይሆን፣ ኢየሱስ ያረገውን ማመን የኛ ተግባር ሳይሆን፣ ዛሬ አንድ ነገር ልበላችሁ በኢየሱስ ስም። ዕብራውያን 11 ቁጥር 6 ያለዚህ እምነት ግን እግዚአብሔርን ማየት ማስደሰት አይቻልምና ኢየሱስ ባደረገው ባመናችሁ ቁጥር ህይወታችሁ ይቀየራል። ማዳን በኢየሱስ ክርስቶስ ብቻ ነው። ለኃጢአተኛው ዘካየስ የተመለሰለት ይህ ነው። ለሃይማኖተኛ ኒቆዲሞስ የተመለሰለት ይህ ነው። መልአክ የተናገረው ይህ ነው። ኢየሱስ የተናገረው ይህ ነው። መጽሐፍ ሲናገር ማዳን ያለ ኢየሱስ የለ። አዳኜ ፈውሴ ተገኔ ረሻ የእግዚአብሔር ቤተሰብ ሐዋርያ ጳውሎስ ለቲቶስ የጻፈለት ሁለት መልእክት አስቀምጨ በዛው ልተዋቹ ነው። ቲቶስ 2:11 እስከ 13 ለዚላ የእግዚአብሔር ጸጋ ተገልጿል። እሱ ለሰው ሁሉ ማዳን አምጥቷል። አየ ደህንነትና ማዳን በማ በእግዚአብሔር ጸጋ፣ ያ ደግሞ ኢየሱስ ክርስቶስ ነው። በተለይ ቲቶስ 3:4-5 በመጨረሻ ይነ የኛን ማዳን የሆነው ክርስቶስ ኢየሱስ ምሕረቱና ፍቅሩ በተገለጠ ጊዜ እኛ ባደረግነው መልካም ቁሬታ እኛ ባደረግነው መልካም ነገር ሳይሆን እንደገና በመወለዳችን በኢየሱስ ክርስቶስ ነው የዳነው ብሎ ተግባራችን ሳይሆን እሱ ክርስቶስ እንዳዳነን ይናገራል። ሰላማችሁ የበዛ ነው በጌታ በኢየሱስ ክርስቶስ ስም። እነምለው ይሄ ነገር ብትደግሙ መልካም ነገር ይሁንላችኋል። ጌታ ኢየሱስ ሆይ አመሰግናለሁ ቃለ እንድሰማ ጊዜ ስለሰጠኸኝ። ጌታ ኢየሱስ እኔ ኃጢአተኛ ነኝ፣ አንተ ግን ለኔ ስትል ከሰማይ እንደመጣ እንደተሰቀልክ እንደሞትክና ከሞት እንደተነሳ በአብ ቀኝ እንዳለ በሙሉ ልቤ አምናለሁ፣ በአፌ ደግሞ መሰክራለሁ። ሕይወትህ እንደሰጠኝ ጌታ ኢየሱስ አሁን ልቤን እሰጥሃለሁ። ስለሰማኸኝ አመሰግናለሁ። አሁን እኔ ዳግም ተወልጃለሁ በኢየሱስ ስም።